እንደ አውሮፓውያን ዘመን አቆጣጠር በ2019 ላይ ነው ኤለን መስክ አዲሱን ቴስላ ሳይበር በገበያ ላይ ከመዋሉ በፊት የመስታወቱን አይበገሬነት ለሰዎች ማሳየት ፈለገ። ከሚዲያዎች ጋር ተነጋገረ። ጋዜጠኞች ተሰብስበው ይህን መስታወቱን አይደለም ተራመት ክብደት ባለው የብረት ኳስ እንኳ ቢመታም እንኳንስ ሊሰበር ትንሽ እንኳን አይጫርም የተባለውን የቴስላ መስታወት ጥንካሬ በአካል ተገኝተው ሊመሰክሩ መጠባበቅ ጀመሩ። ከደቂቃዎች በኋላ ኤለን መስክ ከመድረኩ ብቅ አለና በሸራ የተሸፈነችውን አዲስና አንጸባራቂ መልክ ያላት ቴስላ ተገለጠች። ኤለን መስክ መናገር ጀመረ። እንግዲህ ለዓለም አዲስ ነገር የማበርከት አንዱ አካል የሆነችውን ይህችን ቴስላ ለገበያ ከማቅረባችን በፊት ምን ያህል ተጨንቀን እንደሰራን ታውቁ ዘንድ እንዲሁም ጥይት የማይበሳውን የመስታወቱን ጥንካሬ እንድታዩት አሁን እዚሁ ፊት ለፊታችሁ የዚህን ቴስላ መስታወት ክብደት ባለው የብረት ኳስ በመምታት እናሳያችኋለን። ይህን ከተናገረ በኋላ ቴስላን ከነደፉት የአውቶሞቲቭ ኢንጂነሮች መካከል ዋና የሆነውን ቼፍ ፍራንዝ ወደ መድረኩ ጠራው። ቼፍ፣ በል እንግዲህ ይህንን በእናንተ የተነደፈችውን ቴስላ መስታወት ጥንካሬ ያሳየን አለው። ፍራንዝ ቮን በእጁ የያዘውን ክብደት ያለው የብረት ኳስ ይዞ ወደ ቴስላው አቀረበ። የመኪናዋን የጎን መስታወት በያዘው ብረት በኃይል መታው። ጥይት አይበሳውም የተባለው የቴስላዋ መስታወት ምቱን መቋቋም አቅቶት ተሰበረ። በስፍራው የነበሩ ሁሉ ራሱን ኤለን መስክንና ቼፍ ፍራንዝን ጨምሮ በመገረም ሳቁ። ኤለን መስክ ወዲያው ሌላኛውን መስታወት ሞክረው አለው። ዲዛይነሩ የያዘውን የብረት ኳስ ከጎን ያለው መስታወት ላይ አሳረፈው። ሁለተኛውን መስታወት ተሰበረ። መስክ ደነገጠ። ሆኖም በዛ ስሜት ውስጥ እያለ የሚገርማችሁ ከዚህ እናንተ ፊት ከተደረገው ሙከራ በፊት ይህንን መስታወት በብዙ ጠንካራ ምቶች ሞክረነው አልተሰበረም። አሁን ለምን እንደዚህ እንደሆነ ገርሞኛል። ለማንኛውም ማሻሻል እንዳለብን ያወቅንበት አጋጣሚ ነው በማለት ንግግሩን አበቃ። ሚዲያዎች ተሳለቁበት። ይህንን ተከትሎ በዚያውኑ ዕለት የቴስላ አክሲዮን ዋጋ በ6% እንዲቀንስ በማድረግ በካምፓኒው ላይ በአንድ ቀን 768 ሚሊዮን ዶላር ኪሳራን አስከተለ። ሆኖም ኤለን መስክ ይህንን ያልተጠበቀ ክስተት ተቀብሎ ከመቀመጥ ይልቅ መኪናዋን ይበልጥ ለማሻሻል መሞከር ጀመረ። ከጥቂት ጊዜያት በኋላም በመኪናዋ ላይ የታዩትን ጉድለቶች አሻሽሎ መስታወቱ በምንም እንዳይሰበር አድርጎና ሌሎች ያልነበሩ ቴክኖሎጂዎችን ጨማምሮበት ለገበያ አቀረበ። ቴስላ ተፈላጊነቱ እየጨመረ መጣ። እናም የዓለማችን ምርጡ መኪና ነው ተባለለት። ወዳጄ፣ እስኪሳካ ድረስ ሞክርን። ውድ የፕሮግራማችን ተከታታዮች፣ ለዛሬ ያዝንላችሁ ፕሮግራም ይህን ይመስላል። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑን። በሌላ ፕሮግራም እስከምንገናኝ ቸርን ሰንብት።